عصر عند ساعة تاكل كسلات مال سمال لسويت ان عندهم تاتي حساب الله من الله قرص الله من الله ان يفون فون اللي لا لا ان يسيتوك ها كرسي ده سلطان كرسي يلا قومي تنجي تنجي ريود ما تاكلين يلا بناكل ريود باي جرمات ان يسيتوك توترت فن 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 ما شاء الله ما شاء الله ما شاء الله هذا شوربه نمبر 1 جربوا كلكم بالبيتكم وايد حلو كل شيء تحطون مكرونه ملفوف الناس ارسنال تسمبوسا على فكره بس كل السلام عليكم ورحمه الله وبركاته ودنا تكبرت بيتزا عندنا ناتشو دينا ناتشو الحمد لله كاني قاعد بسلام الله ملكه بيالا تشبت انا مدارچا سلاماتو بزت بزت تبلين بيه ايالكو زاري بادس فيديو بادس فلوق كچ بيالو مارتنا انا انيا من فنلغو تككلنيا يا دها يا هاجراچن فلوق نو هولوم بابوزوچو با امريكا بكوندو منين با تلالق يانا ياناندو ميساروت نغر يراساچو ايدل ها يوشت فلوق نو سلازي يا هاجراچن تككلنيا يا دها فلوق سرلني يا مينا كوميديا هي يا لاتي انا ناتش ارا يا اناتوቻችሁንم فلوق ايوطا اساياتوا له ده غطر معناتنا ندو ان انت بتشا من ما درغنا لباتشو سبسكرايب لايك ستادرغولي موراني يجمرال غطر ايوطا ندو يا اناتوቻችን فيديو كطوال اسكما تاولواچو مين مثلا بتام لو دسم بلو بنغراچن لا አሳያችኋለሁ ማለት ነው ዛሬ ደግሞ ቁርስ እየተሰራች ነው ዛሬ የራሴን ጉሉን ማሳያችሁ እዚች ጋር ቁርስ እየተሰራች ነው እንቁላል ስራ ነው እዚች ጋር ቲማቲሜ እና ዛሬ ቁርሳችን ሸክሹጋ ነው بنሰው ቤት ሸክሹጋ ማሉን ቤት ሸክሹጋ بنሰው ሸክሹጋ ከዛ ቁርሳችን በልተን ምወጣበት አለ የሆነ ሰርፕራይዝም አለ ወደ ቆፌ ሄዳለሁ ያንዳንዱን ጉሎዬን እስከ እራቱ አሳያቻለሁ እስከ መጨረሻ ከኔ ጋር በመሆን ይሄንን ቪዲዮ ላይክ ያደረጋችሁ ከኔ ጋር መሆን ብቻ ነው የሚጠበቅባችሁ ይተባበራታችሁኝ thank you so much from Yamina Comedy የቃሪያውን ማታ አይታችኋል ቃሪያ የማውደድ ቢዛት ነው ይሉ አይ እንዘን ምንኒ በሰለትና ሹዋየ ተሲራ አህመር ቸዲ አጤና ከሙን ሹዋየ አጤና ኮራሪማ ሹዋየ ሹዋየ ኩርኩም ባደን ቸዲ ተስቱ ያህመር ባደን ገጣውን ቶማቶን ቃሪያ ቸዲ ታጥቶ ባደን ታረፎን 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 ቸዲ شكشوكا زين تطلع او ماي جاد يوم حط بيت نسيت ما خبرت ما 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 صورت نقولها تجمر له بس سقوس بس لو نقولها تجمر له بس سوي هنا ما لازم تصير قرص نقولها لاچو بس مسكين اللي زي عندها تنش تزبر لاچو واو حلو ما شاء الله ቡናችን እየደረሰች ስለሆነ ለብጣለን ሸክሹጋ ወይ ተማማደ ምርጥ ሸክሹጋ ሰራው እንቁላል ማለት ነው እንት ሰ ኤቭሪ ታይም አ ዶር ክሎዝስ አናዘር ኦ ዩ ጀን ለሚ ጀስ ዩ አር ኖት ጀስት ኢን ሂሊያ ዩ ኦልሶ ሃቭ አ ፊሎሶፊ
አሁን ቁርሳችን ጨርሰናል እንቁላል በዳቦ ቁርሳችን ይሄን መስላል እንደምታውቁ ይሶዳሉ ትንሽ ወይራ ምናምን ጭስ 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 አርቀናል ማለት ነው እናም ባለን አነሳለሁ ታኝቷል ያው መንገና አንድ ሰዓት ነው ቅዳሜ ነው ዛሬ ደሞ ወሰላ አሁን ቁርሳችን ደርሷል ተነስተናል ከዛ ቤት እንቅልፍ ቤት እንቅልፍ እንቅልፍ ባሉካ ምባሉ 11 ሰዓት ተኩል ከሰላት መልስ ተመልሶ ይተኛል እንደምታውቁ ይሐሳብ የለም ምን የለም ቁርስ የለም ምን የለም እኛ ፉን ፉን እንላለን እኛ ሴቶች አ ቁርስ ደርሷል ተነስ ቁርስ የለ ጎሚ ትንሽ ልተኛ ሪዮት ማታ ክሊን የለ ብናክ ሪዮት እና ከሀሳብ ነፃ ናቸው ወንዶች ባይገርማችሁ እኛ ሴቶች ጠዋት ተነስተን ፉን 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 አረ ሪዮክ ማለት በአረብኛ ነው ቁርስ እንብላ ተነስ ማለት ነው እና ተነስ ሪዮክ እንብላ ቁርስ እንበላለን ከዛ ሀዲቃ እንሄዳለን ሀዲቃ ትወስደኛለች መጫወታ ምናምን ፋብለን ዘና እንላለን ዛሬ ቅዳሜ እኮ ነው ውሏችን ፋና ዛሬ ውሏችን ፋና ዛሬ ቅዳሜ እኮ ነው መዝናኛ ምናምን እንሄዳለን ዛሬ ስራ የለም እኮ ስራማ የለ እና መዝናናት ና የለታል ምን እየሰራ ነው እየታጠብክ ነው አይታጠው አዳማ ከሰላት ነው ለን ከሰል ችዲና ሀና እስበራ ተጠባ አራ ሻለ ለብለ بسم الله يا ابني يا ابني ያለኝን ነገር ተጠቅሜ እና አሳምቡሳ ነው ሰራ ዛሬ እራት ማለት ነው እንደዚህ ለብለብ አድርጌ እዚህ ጋር ደርድራለሁ እንደዚህ እንደዚህ ከደረደራችሁ በኋላ ቁራርጬ በኋላ አሳምቡሳን ሰራለሁ ያለኝን ነገር ተጠቅሜ ነው ምሰራ ዛሬ እራታችን አሳምቡሳና ማርጥ ያታክልት ሾርባ ሰራለሁ ማርጥ መዳመጫ ይሁን እንደምታውት ጠርሙዛ ከፈለኩኝ ደሞ የመዘንዘና በጣም ምርጥ አርግቶ ይያዳመጣልኝ ነው ለዛ ነው መጣቀመው ማለት ነው እና እስከ መጨረሻ ተከታተል ትንሽ ጨው አርግቼ ቀድሜ እንትኑን አቦክቼ እንደዚህ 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 አርግ ያስቀምጫለሁ ከዛ እየወሰኩኝ አዳምጣለሁ ማለት ነው እና ትንሽ ለብ ለብ ያደረኩኝ አውጣለሁ ማለት ነው ባላችሁ ነገር ቀለል ያለ ነገር ራት መብላት ያምረናል ሁሉ እንጀራ አንበላም ያው ቀለል ያለ ነገር አንዳንዴ የታክልት ምርጥ ሾርባ ነው መሰለው ደሞ እና ይሄ በጣም ምርጥ ነው እንደዚህ ያዳምጣል ምርጥ አርግቶ ያላችሁ ነገር ተጠቅማችሁ እንደዚህ ያማራችሁ ነገር ሰርታችሁ አብላት ነው ምርጥ ውሎ ነበር ዛሬ በነገራችን እንደያያችሁት ከቁርስ ቀጥሎ ገበያ የትኩኝ የሆነ ሰርፕራይዝ ነበረኝ ቃ መልእክት አደረስኩኝ
ከዛ መጣሁኝ አሁን ደግሞ ወደ እራት መስራት ገባሁኝ ማለት ነው። እዚህ ጋር ደግሞ ምስሬን አዘጋጅቻለሁ ማለት ነው። ሳምቡሳው ተቀድደውን አዘጋጅቻለሁ እንደታት። ከዛ እየቆራረጥኩ መጠቅለል ብቻ ነው መቀራኝ ማለት ነው። እየቆራረጣችሁ መጠቅለል ብቻ ነው መቀራላችሁ ማለት ነው። ከዛ ያው ስንኩርቴን ቅጃለሁ ማለት ነው። ከዛ እና ታክል ቾርባ እንደዚህ ድንች እና ካሮት ቆራርጫለሁ ማለት ነው። ያው ስራ ላይ ስለሆንኩ ለመቅረጽ ተስላልታችሁ ነው። ዲፍን ምስር ደግሞ በትንሹ ነው የምሰራው፣ አዘጋጅቻለሁ። ረጃጅም መኮረኒ ትንሽ ትጨምራላችሁ። ከዛ በላሊት ትንሽ ጨምራለሁ። ከዛ ጥቅል ጎመን ይጨምራል። መጨረሻውን አሳያችኋለሁ። ምርጥ ሾርባ፣ ምርጥ ሾርባ በሳምቡሳ ዛሬ እራት ይልሃለበት። ላይክ እያደረጋችሁ ለማንኛውም ትንሽ የቃሪያ ቆራርጬ አድርጌያለሁ። እናንተ ብዙ ከፈለጋችሁ ብዙ ቃሪያ ማድረግ ትችላላችሁ። እና ቃሪያ እንደዚህ እንደምታዩ ሾርባ እየደረሰች ነው። ቃሪያ አንሶ ጨመርኩኝ ማለት ነው። የመጀመሪያው ያንሳል። እንደምታዩ አታክልት ሁሉም ነገር አልቀረም። ከድራ በጣም አሪፍ ነው ይሄ፣ በተለይ ቅላት ምናምን ሲያማችሁ ለሰውነታችሁ ሾርባ በጣም ጥሩ ነው። ብርድ ጊዜ ምናምን በጣም አሪፍ ነው። አቺ ከበሰለች ደግሞ እንትን አሳምቡሳችን እንጠብሳለን። ምርጥ ሾርባ ነው፣ ምርጥ ሾርባ። አሳምቡሳውን እየጠቀለልኩ ነው ማለት ነው። ማሻአላ ማሻአላ ማሻአላ፣ ሀደ ሾርባ ነምበር ዋን ጀረቡ ኩልኩም ብልቤትኩም ዋይድ ሄሎ ኩል ሸይ ታጦ መክሮኒያ መልፎፍ አዳስ ፍልፍል ዋይድ ሄሎ ሞክሩት። በጣም ነው ደስ የሚለው፣ በጣም በጣም እና አጨርሻለሁ። ሆነ ሳምቡሳዬን ወደ መጥበስ ሄዳለሁ። ሾርባይ በዚህ መልኩ አልቃለች። ዘይቴን ጥጄ እንደዚህ አሁን እየጠበስኩ ነው ማለት ነው። ጨርሼ ከጠበስኩ በኋላ እንገናኝ። እና ጨርሰናል። አሳምቡሳ ማለት ነው እንደምታዩት ጭርስ አርግተናል። አሁን በሰሃን አርግተን ማቀራረብ ብቻ ነው የሚቀረን ማለት ነው። እንደምታዩት በዚህ መልኩ ጨርሻለሁ ማለት ነው። በጣም ደስ የሚለው